ኦርቶዶክሳውያንና መሪዎቿ እንዲሁም ሌሎች የተለያየ ክርስትና እምነት ለምትከተሉ አናሳ በየሀገሩ ተከልላችሁ ያላችሁ ክርስቲያኖቿና መሪዎቿ ሁለት ምድሪቱን በስፋት ለሸፈናችሁ የእስልምና እምነት ተከታዮችና መሪዎቿ በሙሉ ሶስት ኮንፊሽያን ቡድሂዝም ሂንዱይዝም ሲንቶይዝም እና ሌሎችም በምስራቅ ኤሽያ በስፋት የተሰራፋችሁ የእምነት ተቋማትና መሪዎቹ የሰራዊት ጌታ ያለ የነበር የሚኖር ሁሉን ቻይ ሁሉን የሚያሳልፍ ሁሉን በእጁ የያዘ ጌታ ይህን ይላችኋል እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በሳት ነበልባል ይመልስ ዘንድ ከሳት ጋር ይመጣል ሰረገሎቹም እንዳውሎ ንፋስ ይሆናሉ እግዚአብሔርም በሰጋ ለባሽ ሁሉ ላይ በሳት በሰይፍ ይፈርዳል በእግዚአብሔር ተወግተው የሞቱት ይበዛሉ። ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 15 እስከ 16 ጌታ እግዚአብሔር ሥራችሁን መዘነ፣ ክፋታችሁን ምድር ሸፈነ፣ የእምነት መሪ ነን ትላላችሁ፣ ሥራችሁ ግን ያባታችሁ የዲያብሎስ ሆነ። ፈጽማችሁም የመዳንን መንገድ አጠፋችሁ፣ ክፉዎችን፣ አመንዛሪዎችን፣ ነፍሰ ገዳዮችን አጸናችሁ። ስለዚህ ኃጢአታችሁ ብዛት ለዓለም ሁሉ ተረፈ። ጌታ በእሳትና በሰይፍ ይጠርጋችኋል። የእግዚአብሔር ቃል እንዲህ ይላል። ስለዚህ እረኞቹ የእግዚአብሔር ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞቼን በጎቼን ስላልፈለጉ እረኞቹም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼን ጥቅያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በረኞች ላይ ነኝ፣ በጎቼንም ከእጃቸው ፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 7 እስከ 10 በክርስትና እምነት ስም ተሰማርታችሁ እረኛና መሪ ሆናችሁ ጌታን የምታገለግሉ መስላችሁ ፓትርያርክ፣ ጳጳስ፣ ቄስ፣ ካህን፣ ዲያቆን፣ ዘማሪ የሚል ማዕረግ ይዛችሁ ወደ ራሳችሁ ስምሪትና ንግድ የሄዳችሁ ወዮላችሁ። ይህ ሁሉ ክብራችሁ ይጠፋል፣ እናንተም የሰበሰባችሁትም የአመጻ ፍሬ ሁሉ ይጠፋል። እውነትም በአመጻ በሚከለክሉ ሰዎች በኃጢአተኝነታቸውና በአመጻቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለ ገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነው። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመኑት የሚያመካኙት አጡ ይላል የልዑል ቃል ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 18 እስከ 22። የዘመኑ የክርስትና እምነት መሪዎች ሁሉን ታውቁ ዘንድ ጌታ ሁሉን አሳውቋችኋል። ግን ጥበበኞች ነን ትላላችሁ፣ ደንቆሮ መሆናችሁ ተግባራችሁ ይገልጻል። በዓለም ላይ ብዙ የተዋቡ ጌጣቸው፣ ስዕላቸው፣ የሕንፃ ጥበባቸው ድንቅ የሆኑ ካቴድራሎች፣ የእምነት ቤቶች፣ ሀብት፣ ክብር አላችሁ፣ ትነግድም አላችሁ፣ እጅግ ግዙፍ ኮሌጅ፣ ዩኒቨርሲቲ አላችሁ። በስነ መለኮት ትምህርት በዶክተር በዲግሪ በመሳሰለው ማዕረግ መርቃችሁ ባለ እውቀቶች ታወጣላችሁ። እጅግ ትላልቅ የመጻሕፍት ቤተ መዘክር ቤተ ምርምር አሏችሁ። ትመረምራላችሁ፣ ግን ሆነ ዋጋ አለው፣ ከንቶች ናችሁ። ዳንኤል ሆይ ይላል የእግዚአብሔር ቃል፣ ዳንኤል ሆይ አንተ ግን እስከ ፍጻሜ ድረስ ዘመን ድረስ ቃሉን ዝጋ መጽሐፉንም አትም። ብዙ ሰዎች ይመረምራሉ፣ ዕውቀትም ይበዛል። ትንቢተ ዳንኤል ምዕራፍ 12 ቁጥር 4 ከላይ በጌታ ቃል እንደተገለጸው ምርምር ዕውቀት በስቷል። የእግዚአብሔር ምስጢር ግን በዕውቀት ብዛትና በምርምር ስለማይገኝ ተዘግቷል፣ ታትሟል። በየዋህነት በቅንነት በእውነትና በመንፈስ ለሚያመልኩ ብቻ ይገለጻል። የዘመናችን እባቦች ግን የእግዚአብሔርን እውነት በውሸት ትለውጣላችሁ። በአሁኑ ወቅት ዓለም በሙሉ በተቀደመው እባብ ተግባር ተሸፍናለች።
በእናንተ ውስጥ በቤተ ክርስቲያን ፍጹም የዲያብሎስ ሥራ ነግሷል። ትነግዳላችሁ፣ ግብረ ሶዶምነትን ታስፋፋላችሁ፣ ታደርጋላችሁ፣ የከፉ መሪዎችን፣ ገዢዎችን፣ መሪዎችን ታገለግላላችሁ፣ ታበረታታላችሁ፣ ስለ ሀብታቸው ሁሉንም ክፉ ሥራ ትሠራላችሁ። ስለዚህም እግዚአብሔር በእሳት ሊጎበኛችሁ ወሰነ። ወዴትም አታመልጡ፣ ሞት ተፈርዶባችኋልና። ሙስሊም፣ ቡድሂዝም፣ ሂንዱይዝም፣ ኮንፊሽያን እንዲሁም ሌሎች መሰል ተቋሞች በተራ ቁጥር 2-4 የተጠቀሳችሁ በሙሉ ተረታችሁ ይቀራል፣ ይሻራል። የቅዱሳንን የነቢያትን ደም በከንቱ ለውሸት ትምህርታችሁ ስትሉ ገድላችኋል፣ እየገደላችሁም ነው። ስለዚህ ከእጃችሁ ደማችሁ ይፈለጋል። ፍጹም የጨለማ ሰራተኞች በመሆናችሁ በእሳት መጥረጊያ ትጠረጋላችሁ። ሁሉም ትምክታችሁ የገነባችሁት ሁሉ ትቢያ ይሆናል። የመቆሚያ ስፍራ አታገኙም፣ ድንገት ወደ ሲኦል ትወርዳላችሁ። ከምድር ፊት ፍጹም አለቅሬት ትጠፋላችሁ። ይህ ሩቅ አይደለም፣ ፍርዳችሁ ወጥቷል። የሰራዊት ጌታ እግዚአብሔር የጦር ዕቃውን ለብሷል፣ ቁጣውም እጅግ ጢሷል። ምድር ወየው በይ፣ የተበተበሽ እባብ፣ ጊንጥ፣ ዘንዶ ሁሉ በእሳት ባህር ይዋጣል። ይህ እጅግ በቅርብ ይሆናል፣ ይፈጸማል። የሰራዊት ጌታ በቃሉ የታመነ ነው። ቃሉ ከሚጠፋ ምድርና ሰማይ ቢያልፉ ይቀላልና። አሜን። የጌታ ቀን ፍርድ ይገለጥ፣ ስሙም የተመሰገነ ይሁን። ሐመሩሃ በሦስተኛ መልእክት ለተጠቀሳችሁ የእግዚአብሔር ሕዝቦች ይመለከታል። በሰራዊት ጌታ ታምናችሁ በጌታ ጸጋና ማዳን ጸንታችሁ በእግዚአብሔር መንፈስ ቅዱስ አጽናኝነት የወረደባችሁ መከራና ጭንቅ፣ እስራት፣ ውርደትን፣ መራብን፣ ማጣትን፣ እንግልትን፣ ሞትን ሁሉ ታግላችሁ ታግሳችሁ በጌታ ቀን ፍርድ መዘግየት ምክንያት ለደከማችሁ፣ ተስፋም ቆርጣችሁ ፊታችሁን ላዞራችሁ ሁሉ ልዑል እግዚአብሔር እንባችሁን ሊያብስ ጭንቀታችሁን ሁሉ ሊያጠፋ ተነሳ። አይዟችሁ፣ ጽኑ። የሰላም ቃል ኪዳን ከእነርሱ ጋር አደርጋለሁ ይላል የእግዚአብሔር ቃል። ክፉዎቹንም አራዊት ከምድር አጠፋለሁ፣ ተዘልለውም በምድረ በዳ ይኖራሉ፣ በዱርም ውስጥ ይተኛሉ። እነርሱንና በኮረብታዬ ዙሪያ ያሉትን ስፍራዎች ለበረከት አደርጋቸዋለሁ። ዝናቡንም በጊዜው አወርዳለሁ፣ የበረከት ዝናብ ይሆናል። የምድረ በዳም ዛፍ ፍሬውን ይሰጣል፣ ምድርም ቡቃያዋን ትሰጣለች። በምድራቸው ተዘልለው ይኖራሉ። የቀንበራቸውንም ማነቆ በሰበሩ ጊዜ፣ ከሚገዟቸውም እጅ ባዳንኳቸው ጊዜ እኔ እግዚአብሔር እንደሆኑ ያውቃሉ። እንግዲህም ለአሕዛብ ንጥቂያ አይሆኑም፣ የምድር አራዊት አይበሏቸው። ተዘልለውም ይቀመጣሉ፣ የሚያስፈራቸውም የለም። የዝናን ተክል አቆምላቸዋለሁ፣ እንግዲህም ከራብ የተነሳ በምድር አያልቁም። የአሕዛብንም ስድብ ከእንግዲህ ወዲህ አይሸከሙም። እኔ እግዚአብሔር አምላካቸው ከእነርሱ ጋር እንዳለው እነርሱም የእስራኤል ቤት ሕዝቤ እንደሆኑ ያውቃሉ ይላል ጌታ እግዚአብሔር። እናንተም በጎቼ የማሰማርያዬም በጎች ሰዎች ናችሁ፣ እኔም አምላካችሁ ነኝ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 34 በቁጥር 25 እስከ 31 ይህ ቃል በመላው ዓለም ለተበተናችሁት ቅን የዋህ ትሁት ጌታን ለምትወዱ በፍጹም ሐሳብና ልባችሁ ለእግዚአብሔር ላደራችሁ ሁሉ ይመለከታል። የቅዱሳን መላእክትን ተራዳይነት፣ የእመቤታችንን እናትነት፣ ብጽዕትነት፣ አማላጅነት አምናችሁ አክብራችሁ ለያዛችሁ ይመለከታል። ጌታ በኮረብታው ዙሪያ በኢትዮጵያና ዙሪያም ባሉ ተራሮች የሚተክለው ብርሃን የሁላችሁም ቅኖች መሰብሰቢያ ይሆናል። ልዑል እግዚአብሔር ሐዘናችሁን ወደ ደስታ ይለውጧል። የታመነው ጌታ ለልጆቹ የሚነፍገው የለም፣ ይህም ደርሷል፣ በቅርቡም ይሆናል።